ቋንቋ መጠየቅ በተደጋጋሚ ተናግሬያለሁ። እኔ ይሄ ተፈጥሯዊ እኮ ነው፣ ትክክለኛ ነው። ማንም ሰው በቋንቋው መማር ይፈልጋል። ያው በቋንቋው የጠፉት መስማት በጎችን ይዤ መጥቻለሁ አለ። ያው እረኛ እሱ ሆኖ እነሱ በጎ ነው መቅረቡ ነው። ይሄ ምን ያህል ቀልድ እንደሆነ ነው። አሁንም እኔ ወደ እናንተ ማስተላልፍላችሁ መንግስትን ሳይሆን አባቶቻችንን ልንከተል ይገባል። አባቶቻችን እየተከታተልን ነው፣ በክትትላችንም ሙሉ ተስፋ ተሰጥቶናል። የማጣራት ስራ እንጂ የሌላ አለመሆኑን በአጋጣሚ ከሃይማኖቱ ጋር አንዲትም ሰው እንዲታሰር አይገባም። በዚህ ጉዳይ ላይ እነሱም ይቅርታ ጠይቆ ስለመጡ እነዚህም ሊፈቱ ይገባል። እነሱ እነ ፓስተር ደበበ የኢትዮጵያ ቤተክርስቲያን የውጭ ሰዎች ያንን አንድ ባለጸጋ ሊሰራ የማይችለውን ሀብት አንድ ሰባኪ ነኝ የሚል ሰው ያም ቪላ ስለያዘ ይሄን ሀብት የሰጠኝ ይሄ መንግስት ነው ብሎ የሚያስብ ሰው ከቤተክርስቲያኒቷ ጋር ነበረው፣ አሁን ለአድዋ ብሎ ይመጣል። ስለዚህ ብዙ ደስታ ልንደሰት አይገባም። በደስታ ምክንያት ቤተክርስቲያናችን ልንርቅ አይገባም። መንግስትንም ልናምነው አይገባም። ምክንያቱም አይተነዋል፣ በቃ ያየነው ነው። ሁላችንም ለልቦናችን ፍርዱን ትተነዋል። አባቶቻችን የሚሉን ነገር ልንሰማ ተሽሟል የተባሉት በሙሉ በድሮ ማንነታቸው ብቻ እዚያው ላይ ያከተመ መሆኑን፣ ሶስቱ ሊቃነ ጳጳሳት ቀደም ብለው የነበሩት በወግዘት ተለይተው የነበሩትን በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የተዋሕዶ ልጆች እንዲሁም የሎቱ ስብሐት ቤተሰቦች እንደምን ቆያችሁኝ? አሜን። እግዚአብሔር አምላካችን እንደ በደላችን እንደ ኃጢአታችን እንደ ክፋታችን ሲያሆንብን ሩቅህ መሐት ወብዙኀ ምሕረት አምላካችን መዓቱ የራቀ ምሕረቱ የቀረበ ነው እና በምሕረቱ ጎብኝቶን እስከዚህ ሰዓት ቀድሶ ባርኮ ላቆየን ክብር ምስጋና ይግባው። ቤተክርስቲያናችን ላይ እየተካሄደ ያለውን ወቅታዊ ጉዳይ ወደ እናንተ ይዤላችሁ ቀርብ ያለው እስከ ቪዲዮ መጨረሻ አብራችሁም ይቆዩ። ቋንቋ መጠየቅ በተደጋጋሚ ተናግሬያለሁ። እኔ ይሄ ተፈጥሯዊ እኮ ነው፣ ትክክለኛ ነው። ማንም ሰው በቋንቋው መማር ይፈልጋል፣ በቋንቋው መስማት ይፈልጋል፣ በቋንቋው ንስሐ መግባት ይፈልጋል፣ እግዚአብሔር ማምለክ ይፈልጋል በቋንቋው። ይሄ ትክክል የሚጠይቅ ካለ ትክክለኛ ጥያቄ ነው። አሁን እሱ አልተጠየቀም፣ እሱም አይደለም አላማውም፣ እሱ አይደለም የዚህ ችግር የለብንም እኛ። እግዚአብሔር አምላካችን ብዙ ጊዜ ፈተና ሲመጣብን ችግር ሲመጣብን ማእምረ ኩሉ ሁሉን አዋቂ ነውና አስቀድሞ
يمن شجر باتشو يمن نوت أباتشو موسي أوتشن هذا جلنال أباتوتشن أسكام تقولنال بزي زمن دعمو إني يوم السلو أباتن غزابير أملاك سلاسين عدلهم لورومي أهز ولا دفن إثيوبيا عندنا زي أباتن سلابرك كتلن غزابير أملاك كبر مسجانا يقبو بونت عندنا يالو أباتوتشن غزابير أملاك ياكو جلنا إيهنو بكا أبات كزرسيس أدان أبات مالت لدوچون بكل عين ما يسيشل نونا إني أبات دعمو أرا آيانا مسالي ميهونو أبات ناتشو غزابير بدمي بدينا كذي ولا إذا مهزون يميعقلب قلوبتن أدمينات إنا يادللن إني تنبال لميديام تلالفان كدوسينو دوس زاريم يتقبلو ينن سممنات نو يي سممنات ملو بملو بيتا كريستيان بسرت بتنانت نو ماننتاچو انجي شومت يميبالو يمايسرا مهونن ودفيت كدوسينو دوس بميشومبت غزي بماوكم يهن بالماوك بتلاي منجد يجبو بيتا كريستيانيتوان قنونوان سراتوان متطبق يميچلو እስካሉ ድረስ ደግሞ ቤተክርስቲያን የምትታያቸው መሆኑን የምትገደድበት አይደለም በስራቷና በቀኖና ይሆናል የሚል ያስፈልጋሉ የሚባሉ ካሉ የምትሾምበትን ማስፈልገውን ደግሞ አያስፈልግም የሚባልበትን ዛሬ ላይ ግን 25ቱም ተሽሟል የተባሉት በሙሉ በድሮ ማንነታቸው ብቻ እዚያው ላይ ያከተመ መሆኑን ሶስቱ ሊቃነ ጳጳሳት ቀደም ብለው የነበሩት በወግዘት ተለይተው የነበሩትን ቀጥታ ቤተክርስቲያን የምትቀበላቸው መሆኑን በቀኖና ቤተክርስቲያናችን ስርዓት መሰረት ይህ ስምምነት ይገልጻል። መንግስት ቅዱስ ቤተክርስቲያናችንን እንደ ቀላል አይቷት ሊከፍላት አስቦ ነበር በእነዚህ በሶስቱ አባቶች አማካኝነት። እግዚአብሔር አምላክ ጠባቂው አራሱ ክርስቶስ መስራቹ አራሱ ክርስቶስ ስለሆነ ቅዱስ ቤተክርስቲያናችን አባቶቻችን ስርዓት ሲሰሩኮ ለቅዱስ ቤተክርስቲያናችን ምእመናኑ የሚገለገሉበት የራሱ የሆነ ስርዓት ቀኖና ዶግማ ያላት ቅዱስ ቤተክርስቲያን ነች። ስለዚህ ይህንን መናድ እንደቀላል እንደተራ ነገር አይቶ መናድ አይቻለም። ምክንያቱም አባቶቻችን ሲጽፉት እንኳን ስርዓት እንኳን ሲጽፉ እንኳን በመንፈስ ቅዱስ ተመርተው ነው ስርዓቱን የሚጽፉት እንጂ እንዲሁ ካይምሯቸው አቅነተው ከልባቸው አፍልቀው የጻፉት ስርዓት የለንም። መንፈስ ቅዱስ እየመራቸው የጻፉት ስርዓት ነው ያለን። ስለዚህ ያ ደግሞ ዛሬ ቅዱስ ቤተክርስቲያናችን ምን ያህል ጠንካራ መሆኗን ያየንበት ዘመን ስለሆነ እግዚአብሔር አምላክ ክብር ምስጋና ይግባው። ቅዱስ ቤተክርስቲያናችን እንዲጠንካራ መሆኗን ማየታችን ራሱ እግዚአብሔር ልናመሰግን ይገባል። የመጀመሪያው ደስታችን ይህ ሊሆን ነው የሚገባው። ሁለተኛው ደስታችን ምንም ቢሆን እንኳን አባቶች ከቅዱስ ቤተክርስቲያናችን መከፈላቸው ወይም ደግሞ አባቶች በእንደዚህ አይነት ድክመት ማየታችን የሚያሳዝነን ነው። ግን ያ ድክመታቸውን አውቀው መመለሳቸው ደግሞ ሊያስደስተን ይገባል። እንኳን ለአማኝ ቀርቶ ለኢአማንያንም ሳይቀር ክርስቶስ አባቶችን ልኳል። ስለዚህ ያንድ ያጥ ሰው ንሳ መግባት በሰማይ ቤት 99 ነገደ መላእክት ላይ ደስታ እንደምትፈጥር ሁሉ እኛ ደግሞ አባቶቻችን መመለሳቸው እጅግ በጣም አስደስቶናል። ከምንም በላይ እኔ በጣም ይገረመኝ ወደ ክብር ጠቅላይ ሚኒስተሩ ወደ አባታችን በሚሄዱበት ሰዓት ዳንኤል ክብረትን ማስከተለው እኚው የጠፉት በጎች ብሎ እንደ ዋዛ እንደ ፈዛዛ ቀልዶባቸዋልና ጠባቂው ማን ነው እረኛው ማን ነው በጎቹስ ማን ነው የሚለውን እንጂ ለእናንተ ለተመልካቾች እየተቻውሉ ጥሩ ነው። አባቶቻችን በእንደዚህ አይነት መልክ ከአንድ ሰዓት በፊት የሰጡት መግለጫ ነበር። ከዛ በኋላ በዛች ቅጽበት መመለሳቸው ይሄ ምንም ግልጽ ማሳያ ነው። እኛ አባቶች የመንግስት እጆች እንደነበሩ ምንም ጥርጥር እንደሌለው ሁላችሁም አይታችሁ የተገነዘባችሁት ነገር ነው። ከልቡነት እኛ አባቶች በነሳ ተመለሰው ነው ይሄን ለእግዚአብሔርና ለነሱ ተተናል። ነገር ግን ከልባችን ነው የተመለስነው ከልባችን ነው እኛ ለእናንተ ለህዝቦቻችን እንጨነቃለን የሚሉ ከሆነ የመጀመሪያው እንዲያድርጉልን እናስበው ነገር አለ። መጀመሪያው ህዝቡን ይቅርታ መጠየቅ አለባቸው። በነሱ ምክንያት ሰው ሞቷል፣ በነሱ ምክንያት ሰው ታስሯል፣ በነሱ ምክንያት ሰው ደምቷል ቆስሏል። ስለዚህ ድፍን ኢትዮጵያን ሰላማችሁን ነስተናል፣ በእኛ ምክንያት ሰው ደም መፍሰስ ሰው መሞቱ ይቅርታ እንጠይቃለን ብለው ከነርሱ ቀጥታ ህዝቡን ይቅርታ እንዲጠይቁ እንጠብቃለን። አሁንም እኔ ወድናንተ ማስተላልፍላችሁ መንግስትን ሳይሆን አባቶቻችንን ልንከተል ይገባል። አባቶቻችን የሚሉንን ጆሮአችን ከቤተክርስቲያን አይራቅ፣ አይናችን ከቤተክርስቲያን አይራቅ። ስለዚህ ብዙ ደስታ ልንደሰት አይገባም፣ በደስታ ምክንያት ቤተክርስቲያናችን ልንርቅ አይገባም።
መንግስትንም ልናምነው አይገባም። ምክንያቱም አይተነዋል፣ በቃ ያየነው ነው። ሁላችንም ለልቦናችን ፍርዱን ትተነዋል። አባቶቻችን የሚሉን ነገር ልንሰማ ይገባል። ልቦናችን ከቤተ ክርስቲያን ሊርቅ አይገባም። ትልቁ ነገር ይህ ነው። ميكائيل إرغما كوچو سادريس كنتو تابراتي ونبوغي كنكون لتي داو دربو ماداني كنكون لتي داو دربو ماداني إشي المديرة ميدي ستيو إشي كنكون لتي داو المديرة ميدي ستيو أباتاتشن ለኦሮሚያ ህዝብ በቋንቋው እያስተማሩ በቋንቋው እየቀደሱ በቋንቋው እየዘመሩ በተግባር ያሳዩን ታላቅ አባት ናቸው። ብዙ ልጆቻችን የታሰሩ እንዳሉ ሰምተናል፣ እየተከታተልን ነው። በክትትላችንም ሙሉ ተስፋ ተሰጥቶናል። የማጣራት ስራ እንጂ የሌላ ዓለም ሆኑን በአጋጣሚ ከሃይማኖቱ ጋራ ተያይዞ ደባል ነገሮች ስላሉ እነዚያን እናጣራለን። ራሳችሁ እንድትፈርዱ በሩን ከፍተንላችኋል። ዋስትናም ወስዳችሁ ይሄ ይፈታ ባላችሁን እንፈታለን። ይቺን ሁለት ቀን የሚል ቀጠሮ ነው ያዝነው እንጂ ቤተክርስቲያን ዝም አላለችም፣ ዝም ማትልም። ያጠፉ ይኖሩ ምሕረት ይቅርታ ይደረግላቸው በማለት እንለምናለን። በሃይማኖታቸው ስበብ ከሆነ እነሱን ፍቱ፣ እኛ ንሰሩ። እነሱ የተክርስቲያናዊ ትዛዛቸውን የቅዱስ ሲኖዶስን ትዛዝ ፈጸሙ እንጂ ሌላ አይደለም ብለን መብታዊ ጥያቄ አድርገን እናቀርባለን። ስለዚህ ሁለቱንም በስተት የሰራ ከሃይማኖት ጋር ተያይዞ ሃይማኖት ሽፋን ሆኖ ሌላ ወንጀል ካለ ይቅርታ ነው የምንጠይቅ፣ ልመና ነው የምንለምን። በአንጻሩ ደግሞ በሃይማኖታቸው ከሆነ መብታችንን ነው የጠየቅን። ይህን መብት የጠየቀ ቅዱስ ሲኖዶስ ነው፣ እኛን ይመለከታል ብለን ኃላፊነቱን ሙሉ በሙሉ ወስደን እየተነጋገርን ነው። ለቅድስት ቤተክርስቲያናችን ድምጽ በመሆን የታሰሩ ምንወዳቸው አገልጋዮች፣ መምህራኖች፣ ምእመናኖች ሳይቀሩ የታሰሩ ወገኖቻችን፣ ኦርቶዶክሳውያን ወገኖቻችን አሉ። ይህንን ደግሞ አባቶቻችን የማስፈታት ግዴታ አለባችሁ። ምክንያቱም እኚህ ሰዎች፣ እነዚህ ግለሰቦች ለቅድስት ቤተክርስቲያናችን ድምጽ ነው በቀጥታ የሆኑት፣ ለአባቶቻችን ድምጽ ነው የሆኑት። ያም ደግሞ መንግስት ላይ ኢንፍሉዌንስ አድርጎበታል፣ ተጽዕኖ ፈጥሮበታል። ስለዚህ ተጽዕኖም ስለፈጠረበት አስሯቸዋል። ምንም ግልጽ የሆነ ጉዳይ ነው። ስለዚህ እነሱ እንዲፈቱ አባቶቻችን ግዴታ ተጽዕኖ ማድረግ አለባችሁ። ምክንያቱም አንዲትም ሰው እንዲታሰር አይገባም። በዚህ ጉዳይ ላይ እነሱም ይቅርታ ጠይቀው ስለመጡ እነዚህም ሊፈቱ ይገባል። እነሱ የታሪክ ጀግኖች ናቸው። ለቅድስት ቤተክርስቲያናችን ድምጽ መሆን ባለባቸው ሰዓት የቁርጥ ቀን ሆነው አይተናቸዋል። ቅድስት ቤተክርስቲያናችንም ታመሰግናቸዋለች። ዋጋን የሚከፍል ደግሞ እግዚአብሔር ነውና የዋ የእንግልታቸውን ለሃይማኖታቸው ምስክርነታቸውን እግዚአብሔር ዋጋቸውን አያሳጣቸውም፣ ይከፍላቸዋል። ስለዚህ እግዚአብሔር ዋጋቸውን ይከፍላቸዋል ብለን ደግሞ እንዲታሰሩ ደግሞ ፈቃደኛ መሆን የለብንም። አባቶች ልታዳምጡን የሚገባው እኛ ሚዲያ ላይ ወተን ስንናገር እኮ እኛ ሚዲያ ላይ ወተን ስንናገር የሚመጣብንን ከክርስቶስ ፍቅር የሚለየን የለም ነው እንጂ የስልጣን ጉዳይ የሚዲያ የእውቅና ጉዳይን አይደለም። ስለዚህ አባቶቻችን የታሰሩትን መምህር ምሕረት አባሰፋ፣ ነቢኒም፣ ሁሉንም በአጠቃላይ ምእመናንም ሳይቀሩ የማይታወቁ በሚዲያ ሽፋን የማይታወቁ የታሰሩ አሉ። እነሱን ተከታትሎ ደግሞ የማስፈታት የአባቶቻችን ድርሻ ነው፣ ግዴታችሁ ነው። ልታስፈቱልን ይገባል። ፍትህ ለታሰሩት ወገኖቻችን። ዳንኤል ክብረት መጨረሻ ላይ አንድ ነገር ብሎ ነበረ። እስከዛሬ ክርስቶስን ሲሰበክ ሲነገር እሰማ ነበር ሲነገር ሲሰበክ በትምህርት ኢየሱስ ክርስቶስ አሁን ግን ኢየሱስን አየሁት አገኘሁት። እና ምንድን ነው የሚለው ነገር ምን ሊል ነው? ኢየሱስ ክርስቶስ መጥቶ ሰላም ፈጠረ ነው? አረጋጋልን ነው? ሊመጣ ያለውን አደጋ ቆመ ነው? እያለ ሰው ሲተረጉም ነበረ። እና በኋላ ነው በአንዳንድ ጉዳዮች በጣም ክሎዘስት ከሆኑ እዛ አካባቢ ካሉ ሰዎች ሲሰማ ለካ ኢየሱስን አየሁት እያለ ያለው አብይን ነው ኢየሱስ ያለው። አብይን ኢየሱስ ያለበት ደግሞ ምክንያት ምንድን ነው? ሊቃነ ጳጳሳቱን ፈሪሳውያን ሐናና ቀያፋ አደረጓቸዋል። መተው ውርጅብኝ ነው ያወረዱበት። መተው ክስ ነው የከሰሱ። መተው ቁጣ ነው ያወረዱበት።
ያንን ቁጣ ያንን ውርጅብኝ ሲያወርዱበት እሱ ኢየሱስ እነዛኞቹ ፈሪሳውያን አደረጋቸው ካህናትን። ዳንኤል ወጥቶ ኢየሱስን አየሁት ያለው አብይ ታገሳቸው፣ አልተቆጣቸውም፣ ሂዱ ከዚህ አላላቸውም። ያንን ሁሉ ክስና አቤቱታ አቅርበውም እያለ እሺ ብሎ በትዕግስት አለፋቸው፣ እሺ ብሎ በፍቅር አለፈው የሚል ኢየሱስ ያለው አብይን ነበረ። በጣም በጣም የሚደንቅ ዘመን የሚገርም ጊዜ ላይ ደርሰናል። ኤንወይ ያደቆነ ሰይጣን ሳያቀስስ አይለቅም አሉ ዳንኤል ክብረት። ከዚህ ቀደም ብፁዕ አባታችንን ብፁዕ ቅዱስ አባታችንን እንደዚያ ሲያንቋሽሽ ዝም ተብሎ ታለፈ። አሁን ላይ ደግሞ መንገድ ጠራጊ ነኝ ዮሐንስ ነኝ ብሎ አብይን እንደ ክርስቶስ አድርጎ ሎቱ ስብሐት መጥቷል። እንግዲህ ይሄ ንግግሩ በኦፊሻል ገጽ ላይ ሲታይ እጅግ በጣም የሚያሳፍር የሚያሳፍር፣ እሱ ብቻ ባለቅኔ እኛ ተቀባይ ነን። በጣም የሚገርመው እኮ አባቶቻችንን እንደ ፈሪሳውያንና እንደ ሰዶቃውያን ሀናና ቀያፋ አድርጎ አብይን እንደ ክርስቶስ እንደዛው ሁሉ አባቶቻችን የህዝብ ደም ለምን ይፈሳል? የንጹሐን ደም ለምን ይፈሳል? ተዋህዶ ተደፍራለች፣ በድለህናል ብለው ክስ ሲያቀርቡበት እሱ እንደ ክርስቶስ ሆኖ ዝም አላቸው። ለምን አልገደላቸውም? ለምን አላሰራቸውም? ለምን አላሰቃያቸውም? ከአባትነት ማድረጋቸው ለምን ዝቅ አላረጋቸውም? እሱ እንደ ክርስቶስ አደረገው። ራሱን ደግሞ በማን ወከለ? ዮሐንስ ሆነ። እንግዲህ ታዲያ ከዚህ በላይ የጥልቁ አገዛዝ ከዚህ በላይ የሰይጣን አጋፋሪ መሆን አለ? ታዲያ ይህንን ነው ክብረት ተብሎ የሚጠራው? ብፁዕ ወቅዱስ አቡነ ማትያስን እንደዛ ለክብራቸው በማይመጥን መልኩ ሲሳደብ በቲክቶኬ ላይ ተቃውሜው ነበረ። ነገር ግን ብዙዎቻችሁ የሰጣችሁኝ ኮሜንት አንተ ከሱ በላይ አውቀህ ነው አንተ ማን እነሱ የምትቃወመው ብላችሁ ኮሜንት ሰጣችሁኝ ነበር። አብዛኛውም ኮሜንት እንደዛ ነበረ። አያችሁ፣ ያ ስራችን ውጤት ዛሬ አድጎ መልቶ ቤተክርስቲያንን መውጋት ጀመረ። ዛሬ ቅዱስ ሲኖዶስን መቃወም ጀመረ። አስቀድሜ የዳንኤል ክብረት አካሄዱ ስላላማረኝ ተቃውሜው ነበረ። ብፁዕ ወቅዱስ አቡነ ማትያስ ለትግራይ ሕዝብ ድምፅ በሚሆኑበት ሰዓት እኚህ አባት ዘረኛ ናቸው እያለ እንደዛ ለአባት በማይመጥን ለክብራቸው በማይመጥን መልኩ ሚዲያ ላይ እየወጣ ሲሳደብ ቀዳሚ ሆኜ እሱን ተቃዋሚ ነበርኩኝ። ምክንያቱም ብፁዕነታቸው ልክ ነበሩ። ለትግራይ ሕዝብ ድምፅ ያስፈልጋል፣ ለመላው ለኢትዮጵያም ለተጎዱ ወገኖች ድምፅ መሆን አለባቸው። እሳቸውም ደግሞ አንተ እንዳልከው መንገድ አይደለም፣ ለመላው ለኢትዮጵያ ነው ድምፅ የሆኑት ብዬ ቀድሜ የተቃወምኩት እኔ ነበርኩኝ። ነገር ግን በወቅቱ ብዙ ግለሰቦች ሰድበው ነበረ። በኮሜንት መጥተው አንተ ከሱ በላይ አውቀህ ነው፣ አንተ ከሱ በላይ አዋቂ ነህ እያሉ ሲሰድቡኝ ነበር። አሁን ላይ ግን ፍሬውን እያየነው ነው። ቤተክርስቲያንን ለማፍረስ ከተነሱ ሰዎች ጋር እኩል ተነስቶ ቤተክርስቲያንን ለማፍረስ ቀዳሚ ሆኖ የተገኘው እሱ ነበረ። ለቤተ ክርስቲያን ጠላት የሆነው አሁን ያው እውነት እኮ ተከድና አትቀርም እና አሁን ላይ ቤተ ክርስቲያንን ከሚጎዷት መካከል አንደኛ ሰው ተብሎ ተፈርጇል። እስቲ ለማስታወስ ያህል ከዚህ ቀደም የተቃወምኩትን ቪዲዮ ላስመልክታችሁ። ሰው ሁሉ እውቀት አጥቶ ሰንፏል። ትንቢተ ኤርምያስ ምዕራፍ 51 ከቁጥር 17 ያለው ኃይለ ቃል እንዲህ ይላል። በእውነት ዛሬ ቲክቶክ ዓለም ላይ አባታችንን ለመሳደብ የምታራግቡ ሰዎች አባታችንን ጁንታ እያላችሁ አባታችንን ወያኔ እያላችሁ የምትናገሩ ለአንተም ይሁንልኝ። እናንተኛው ጋር ልንጀምር። መጀመሪያ በምን አይነት ሞራል ነው እናንተ አባታችንን ለመናገር የተነሳችሁት? የትኛውን መጽሐፍ መርምረሽ ነው? የትኛውን ስለ ሃይማኖትሽ ተቆርቆረሽ ነው? የትኛው ጾመሽ ነው? የትኛው ጸልየሽ ነው? የትኛው ሰግደሽ ነው አባታችንን ለመናገር? አዳሜ በሙላ ይህን ቪዲዮ የምትሰሩ በሙላ እግዚአብሔር አምላክ ይፋረዳቸዋል። የአባታችን ሐዘን ለእናንተም አይጠቅምም። አንተኛው ደግሞ ቤተ መንግስት ቁጭ ብለህ ሁለት ምላስ ያለ በአንድ ጭንቅላት ውስጥ አንዴ እዚህ ተዋህዶ ቤት እያለ እዛ ስትናገር የነበረ ስታስጨንቅ የነበረ አሁን እዛ ቦታ ሲሰጥ ደግሞ ተዋህዶን አባቶችን ለመኮርኮም የተነሳ በልቶ ካጅ። እስቲ ገዳማት ሲቃጠል የት ነበርክ? ወልድባሌ መርፊ ሲተኮስ የት አባህ ነበርክ? ገዳማት የተዋህዶ ልጆች ሲቃጠሉ ሲታረዱ ሲሞቱ ግፍ ሲፈጸምባቸው ሲታሰሩ በየቦታው ተለቅሞ ሲታሰሩ የት አባህ ነበርክ? ይህም መግለጫ የተሰጠ ነበር። አንተ ዛሬ አባታችን ለእርቅ ወደ መቀሌ ሄዱ ወይም ለእርቅ ለትግራይ ህዝብ ፍትህ አሉ ስላሉ እንደ አንድ እንደ ዘረኝነት አስነስተ አውለበለብክ።
እሺ የዲያቆን ዳንኤል ክብረት ተከታይ እናንተ ቆይ ግን ለምንድን ነው ሰውን የምትከተሉት? ለምንድን ነው በእውቀት ሰውን የምትከተሉት? አዎ እኩያ አይደለም፣ ነገር ግን አራ አይመጠነኝም ሁላ አባትን የሚያሰድብ እውቀት ያለው ሰው ከኔ ጋር ሊያወራ አይችልም፣ ሞራሉም አይኖረውም። በእውቀትማ እኮ አርዮስም እኮ ሊቅ ነበረ እኮ 318 ሊቃውንትን ያሰበሰበ ክርስቶስ ራሱ ተገኝቶ እኮ ማለት ነው ሞግቶት የረታው ነው እኮ 318 ሊቃውንት። አንዱ እኮ ቢነሳ በአንድ ሊቃውንት ይመለሳል። እሱ ግን 318 ሊቃውንቶችን አሰብስቦ እየተከራከረ ነው። በሊቅነትማ ያው በቃ አርዮስም እኮ ሊቅ ነው። ምንድን ነው ሰው የምትከተሉት? ዳንኤል ክብረት አይመጠንም ባዶ ነህ ትላለህ እንዴ ደግሞ? አዎ አይመጠነኝም፣ ልክ ነህ። ከኔ ጋማ ሊያወራም አይችልም፣ ሞራሉም የለውም። ከዚህ በኋላ ሞራሉም የለውም። ንስሐ ገብቶ እግራቸው ላይ ወድቆ ይቅር በሉኝ ማሩኝ ካላለ በስተቀር እኔ ዳንኤል ክብረት እያልኩ ነው ሁላ የምጠራው። አባት የሚያሰድብ እውቀት ሰው አትከተል፣ ሰው አትከተል። አንተም መሆን ትችላለህ ልክ እንደሱ ሊቅ። ለሊቅነትማ ስለ እግዚአብሔር ማወቅና እግዚአብሔር ማወቅ እኮ ይለያል። ስለ እግዚአብሔር ያወቀ እኮ ይራቀቃል እንጂ ቅዱስ አይደለም። ዋናው የሚለው የሚናገረውን በአንድ ጭንቅላት ሁለት ምላስ የሚያወጣውን መኖር መቻል አለበት። መጀመሪያ የሚለውን ይኑረው እስቲ። ለእኔ ጀግና ያ ነው። በቃ ቤተክርስቲያን አስተማረችን ይህንን ነው። የምንለውን እንምሰል ነው አባት የሚያሰድብ። ይኸው ገነጠላችሁ፣ ሀገር ተገነጠለች። አሁን ደግሞ ኤርትራ እንደገነጠላችሁ፣ አሁን ደግሞ ትግራይን ገንጥሉ። እንደዚህ ከስር ከስር እያላችሁ ለአንድ ብሔር አባታችን ተነሳ እያላችሁ ኮሜንት ላይ የምትልከሰከሱ ሰዎች አላችሁ። እስቲ መጀመሪያ ተማሪ፣ ስለ ሃይማኖት እሺ ወቂ። ዘር አታስቀድሚ፣ ዘር አታስቀድሚ፣ እምነት ይቀድማል። ምን ያደርጉኝ አባት፣ ልክ ናቸው እኮ። ለሌላውም ብሔር እኮ ጮሆ ነበር እኮ አልተሰማላቸውም እንጂ። ይኸው አሁን ቤተ ክህነቱን ለሁለት ሊከፍሉላችሁ ነው። ታያላችሁ፣ እንዲህ ባላችሁበት አፍ ካላፈራችሁ። እየተሰራባቸው ያለው ሴራን እናንተ ከአባት ጎን ነው መቆም ያለባችሁ፣ ከፖለቲከኛ ከጅብ አድርባዮች ጋር፣ ሆዳቸውን ልሙላ ባዮች ጋር፣ እምነት የሌላቸው ጋር፣ የሰው ደም የሚጠጡት ጋር መዋል ነው ያለባችሁ። አረ ባካችሁ እንደ ህዝብ ኑሩ፣ እንደ ክርስቲያን ኑሩ። የሚያገናኝን ስጋውና ደሙ አለ። አንጨካከን። ማንም አማራውም እንዲሞት አይፈለግም፣ ትግሬውም እንዲሞት፣ የትኛውም ኦሮሞ፣ የትኛውም ሰው። ለምን ሰው ይሞታል? አረ ኢትዮጵያዊስ ባይሆን ለምን ሰው ልጅ ይሞታል? እና እስቲ ዘር አታስቀድሙ። ያኔ በእንጭጩ ያኔ በእንቁላሉ ብንገስጸውና ተው ብንለው ኖሮ የዛሬው ዳንኤል ክብረት አይፈጠርም ነበር። ይሄ ታላቅ ቤተክርስቲያን አደኩ ከሚል የቤተክርስቲያን ትምህርትን ተምር ያለው ከሚል የማይጠበቅ እውነት ነው እኮ። አርዮስን ተመልከቱ፣ ሊቅ ነበረ። ብዙዎቹን እነ ንስጥሮስን ተመልከቱ፣ መጽሐፍትን እናውቃለን ከሚሉት ናቸው። ይሁዳንም መመልከት ይቻላል። ይሁዳም እኮ ሐዋርያ ነበረ። ስለዚህ አንደኛው የዘመናችን ይሁዳ አባቶቻችን በሰጡት ቁራሽ፣ አባቶቻችን በሰጡት እውቀት ከቤተ ክርስቲያናችን ብራና ዳምጣ ፊደልን ቀርጻ ያስተማረች እውቀትን የሰጠችው መልሶ የእናት ጡት ነካሽ የሆነ እንደዚህ አይነት አባቶችን የሚያንቋሽሽ በእውነት ሎቱ ስብሐት። ይሄ ውድ የተዋህዶ ልጆች የጥልቁን አገዛዝ ቀጥታ ወደ ኢትዮጵያ ለማምጣት የተደረገ ሴራ ነው እና ልንነቃ ይገባል። እኛ እየተናገርን ያለነው ይህ መንግስት ኦርቶዶክስን ብቻ አይደለም ሃይማኖት የሚባል ነገር ለማጥፋት ነው። በሃይማኖት ላይ እየተደረገ ያለው ትልቅ ሴራ፣ ትልቅ ሸፍጥ ነው እና እባካችሁን ሁላችሁም ነቅታችሁ የራሳችሁ ነው አግዙን አይደለም። እኛ ኃይላችን ከሰማይ ነው። እግዚአብሔር ተዋጊ ነው ብሏል ዳንኤል። ስለዚህ እግዚአብሔር ስሙም እግዚአብሔር ስለሆነ እግዚአብሔርን የሚቃወም የመውጊያውን ብረት ቢቃወሙት ራስን ከመጉዳት በስተቀር ምንም ሊያመጡት የሚችሉት ነገር የለም እና እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ስለሆነ የሁሉም ኃያል ድንቅ መካር ጌታ ስለሆነ እሱን ሊያሸንፉት አይችሉም። እነ ፓስተር ደበበ የኢትዮጵያ ቤተክርስቲያን የውጭ ሰዎች ያንን አንድ ባለጸጋ ሊሰራ የማይችለውን ሀብት አንድ ሰባኪ ነኝ የሚል ሰው ያም ቪላ ስለያዘ ይሄን ሀብት የሰጠኝ ይሄ መንግስት ነው ብሎ የሚያስብ ሰው ከቤተ ክርስቲያኒቷ ጋር ነበረው። አሁን ለአድዋ ብሎ ይመጣል። ለመሸቀል ብሔራዊ ቲያትር ይመጣል። አሁን አለቀው፣ አለቀው። ጠዋበል፣ ጠዋበል፣ ዘረኛ። ይሄ አሁን የሚያለቅ ሰው በየቦታው ይሄ ሁላ አርቲስት ወጥቶ ታስባችኋል፣ ታስባችኋል። ይሄ ሁላ አርቲስት ወጥቶ፣ ይሄ ሁላ አርቲስት ጥቁር ለብሶ፣ ይሄ ሁላ አርቲስት አዝኖ ምን ብሎ ሰለሞን ቦጋለ የሚባለውን አይታችሁታል?
አይታችሁታል? ሰለሞን ቦጋለ የሚባል ወጥቶ አይታችሁታል? ሲናገር አይታችሁታል? አይታችሁታል? አላያችሁትም? በልብ ሕሙማን ስም የሚሰራው ነገር እንዳይጨናገፍበት መንግስትን የሚያስቀይም መስሎት ዝም ያለ እያንዳንዱን ስክሪን አውት አውጥተን ያስቀመጥ ናቸው። ክብር ለሚገባቸው ክብር፣ ሌላውን ደግሞ አድቫንቴጅ ይጠብቅ ለነበረውም ደግሞ እሱንም አለቆም። እኔ ለዚህ ፈቃድ አልፈልግም፣ ለዚህ ፈቃድ አልፈልግም። ቀጥላለሁ፣ እኔ ባለሁበት ቦታ ሆኜ ቀጥላለሁ። ቅድስት ቤተ ክርስቲያናችን በገጠማት ታላቅ ፈተና በዚህ በአስከፊ ጊዜ ከቅድስት ቤተ ክርስቲያናችን ጎን የቆማችሁ በሶሻል ሚዲያ ላይ እንዲሁም ደግሞ በአርቱ ዙሪያ ያላችሁ አርቲስቶቻችን፣ ለቤተ ክርስቲያን ድምፅ የሆናችሁ በጠቅላላ እግዚአብሔር አምላክ ከማያልቀው ከመንግስቱ ምስክር ይሁናችሁ። ቅድስት ቤተ ክርስቲያናችንም ታመሰግናችኋለች። እንዲሁም ደግሞ ዝምታን የመረጣችሁ መንግስትን የፈራችሁ እንጀራ ገበታ ይበልጣል ከሃይማኖት የሚያላችሁ ደግሞ እግዚአብሔር አምላክ ልቦና ይስጣችሁ። በእውነት እጅግ በጣም ታዝበናቸዋል፣ ተዛዝበናልም፣ ተያይተናልም። እናንተ አርቱ ጋር እውቅና የሰጣችሁ ማን እንደሆነ ልቦናችሁ ያውቀዋል። እና ከምንም በላይ ደግሞ ሰው ነበረ እንጀራችሁ፣ ከምንም በላይ ደግሞ ከእንጀራም በላይ ደግሞ ከመኖርም ከህልውናም በላይ ሃይማኖታችሁ ነበረ የሚበልጠው። እና ድምፅ ያልሆናችሁት እጅግ በጣም አዝነንባቸዋል። እግዚአብሔር አምላክ ይህንን ደጉን ጊዜም ስላየን እናንተንም ደግሞ ምን አቋማችሁ ምን እንደሚመስል ስላሳያችሁን እጅግ በጣም እናመሰግናለን። ቅድስት ቤተ ክርስቲያን እናንተ ድምፅ ሆናችኋት አልሆናችኋት ጠባቂዋ ክርስቶስ ስለሆነ ይኸው ለዛሬ የደረሰችበት ደረጃ ደርሳለች። ነገ የሚመጣውንም አይታወቅም። በእጁን ያለ ሁሉም በእጁ ሁሉም በደጁ የሆነው እግዚአብሔር አምላክ ነውና ቤተ ክርስቲያናችን ከክፉ ጠብቆልን ወደፊት ደግሞ የምንወቃቀስበት ጊዜም ይመጣል። በአጠቃላይ አርቲስቶቻችን ለቅድስት ቤተክርስቲያን ድምፅ መሆን ባለባችሁ ሰዓት ድምፅ የሆናችሁ እግዚአብሔር አምላክ ዋጋችሁን እሱ ነው የሚከፍለው። ነገር ግን እኔ በግሌ ከወንበሬ ብድግ ብዬ እግዚአብሔር አምላክ ያክብርልኝ እላለሁ። እግዚአብሔር ዋጋችሁን ያሳጣችሁ፣ ከዚህ በላይ በርቱ፣ ቀጥሉ፣ እግዚአብሔር ያበርታችሁ፣ በሕይወተ ስጋ በሕይወተ ነፍስ ይጠብቃችሁ። ተዋህዶ ኦርቶዶክሳውያን ከዚች ንጽት ርትት ከሆነች ሃይማኖት እግዚአብሔር አምላክ አይለየን። አምነው ነበረ ካዱ፣ ቆርቦ ነበረ አፈረሱ፣ ተሰብስቦ ነበረ ተበተኑ ከመባል እግዚአብሔር አምላክ ይሰውረን። መላእክትን በጽራርያም ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ጻድቃንም በገዳም
ያጸናቸው አምላክ እኛንም በሃይማኖት በመግባር ከዚህ ከቅድስ ቤተክርስቲያን ያዝናን። ውድ ኦርቶዶክሳውያን ቤተክርስቲያናችንን ነቅተን ልንጠብቅ ይገባል። አባቶቻችን የሚያስተላልፉትን መልእክት ነቅተን ለቤተክርስቲያናችን ዘብ ጠበቃ ልንሆን ይገባል። ይህንን መልእክት ለሁሉም ለአጽናፈ ዓለም እንዲዳረስ ሼር አድርጉላቸው። ደግሞ ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኙ። ለኦርቶዶክስ ተዋህዶ ድምፅ እንሁናት። ላይክ ሼር በማድረግ ደግሞ እናንተ የሰማችሁትን ለሌላው ማሰማት፣ እኔም ደግሞ መስራ ሁል ጊዜም ወደ እናንተ እንዲደርስ ደግሞ የኖቲፊኬሽን ምልክቷን ኦል የምትለዋን የደውል ምልክት መጫናችሁ እንዳዘነጉ። ሰላመ ክርስቶስ፣ ሰላመ ድንግል ማርያም፣ ሰላመ ቅዱሳን፣ ሰላመ ጻድቃን፣ ሰላመ መላእክት ከሁላችሁ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እስከ ለዓለም ሳሊለነ ቅድስት